የአጽዋማትና በዓላት አሰላል። በባህረ ሐሳብ የሚሰሉ አጽዋማት ጾመ ነነዌ፣ አርባ ጾም፣ ሰኔ ጾም ወይም ጾመ ሐዋርያት እየተባለ የሚታወቀው ጾመ ድህነት ናቸው። በዓላትን ስናይ ደግሞ ደብረ ዘይት፣ ሆሳና፣ ስቅለት፣ ትንሣኤ፣ ዳግማይ ትንሣኤ፣ ርክበ ካህናት፣ እርገትና ጰራቅሊጦስ ናቸው። ጾሞችንና በዓላቱን ለማግኘት ከሁሉ አስቀድመን ጾመ ነነዌን ማግኘት አለብን። ጾመ ነነዌን ለማግኘት ደግሞ መባጃ ሐመርን ማወቅ ግድ ይላል። ይህ መባጃ ሐመር የሚገኘው ከበዓለ መጥቅ ከሚውልበት ዕለት ተውሳክና ከመጥቅ ድምር ነው። መባጃ ሐመር እኩል ነው ዕለተ በዓለ መጥቅ ተውሳክ ሲደመር መጥቅ የሚል ቀመር እናገኛለን ማለት ነው። ያ ማለት ለምሳሌ የ2013 ዓመተ ምህረት በዓለ መጥቅ ጥቅምት 13 ነው። ስለዚህ መባጃ ሐመሩን ለማግኘት ጥቅምት 13 መቼ እንደሚውል ማወቅ አለብን። ይህ ደግሞ የራሱ ቀመር አለው። ነገር ግን ለአሁኑ መቼ እንደሚውል ስነግራችሁ ዓርብ ይሆናል። ይህን ካገኘን በኋላ የዓርብን ተውሳክ እንፈልጋለን። በቀጣይ ቪዲዮ እንዴት ዓርብ ሆነ የሚለውን እናያለን። የዕለታትን ተውሳክ በዚህ መሰረት መያዝ አለብን። የቅዳሜ ተውሳክ 8 ነው። የእሁድ ተውሳክ 7 ነው። የሰኞ 6 ነው። የማክሰኞ 5፣ የረቡዕ 4፣ የሐሙስ 3፣ የዓርብ 2። ከቅዳሜ 8 ብለን ጀምርና ወደ ቀጣዮቹ እየሄድን አንዳንድ እየቀነስን ዓርብ ላይ ስንደርስ 2 ይሆናል። በዚህ መሰረት የዕለታትን ተውሳክ መያዝ አለብን። ከላይ እንዳገኘነው የ2013 ዓመተ ምህረት በዓለ መጥቅ ጥቅምት 13 የሚውለው ዓርብ ዕለት ስለሆነ የዓርብ ተውሳክ ደግሞ 2 ስለሆነ 2ን እንወስዳለን ማለት ነው። መጥቃችን ደግሞ የበዓለ መጥቁ ቀን ስለሆነ 13 ይሆናል ማለት ነው። ሁለቶች ድምር 15 ነው። ስለዚህ 2013 ዓመተ ምህረት መባጃ ሐመር 15 ይሆናል ማለት ነው። ይህም የነነዌ ጾም የሚገባበት ቀን ነው። በዓለ መጥቅ መስከረም ላይ ከሆነ ጾመ ነነዌ ጥር ላይ ይሆናል። ይህ ሕግ ነው። በዓለ መጥቅ ጥቅምት ላይ ከሆነ ጾመ ነነዌ የካቲት ላይ ይሆናል። በአሁኑ ምሳሌያችን በዓለ መጥቅ ጥቅምት 13 ስለሆነ በዓለ መጥቁ ጥቅምት ላይ ከሆነ ጾመ ነነዌ የካቲት ላይ ስለሚሆን የካቲት ወር ላይ ጾመ ነነዌ ይገባል ማለት ነው። መባጃ ሐመራችን ደግሞ 15 ነው። ስለዚህ መባጃ ሐመሩ ደግሞ ጾመ ነነዌ የሚገባበት ቀን ነው። ስለዚህ የካቲት 15 2013 ዓመተ ምህረት ጾመ ነነዌ ይገባል ማለት ነው። ሲጠቃለል ጾመ ነነዌን ለማግኘት በዓለ መጥቁን ማግኘት አለብን። ከዚያ ደግሞ መባጃ ሐመሩን እንፈልጋለን። ከመባጃ ሐመሩ ቀኑን ስናገኝ ከበዓለ መጥቅ ወሩን እናገኛለን ማለት ነው። ከዚህ በኋላ የሌሎችን ጾሞች መግቢያና የበዓላትን መከበሪያ ቀን ማግኘት ቀላል ነው። ጾሞችና በዓሎች ከነነዌ ጾም መግቢያ ያላቸውን ልዩነት ማወቅ ብቻ። በነገራችን ላይ ይህ ልዩነት ተውሳክ ይባላል። ተውሳክ ማለት ተጨማሪ ማለት ነው። ከነነዌ ተጨማሪ፣ ከነነዌ በኋላ ከምን ያክል ቀን በኋላ ይሆናል፣ ነነዌ ከኋላ ከስንት ቀን በኋላ ነው የሚሆነው የሚለውን ስንን በመያዝ ከነነዌ ላይ ያንን ቀን በመጨመር እናገኛቸዋለን። ጾመ ነነዌ ተውሳክ የላትም፣ ምክንያቱም እሱ የመጀመሪያዋ ቀን ስለሆነች። ጾመ ነነዌን ለማግኘት ጾመ ነነዌ ላይ ዜሮ ነው መደመር ያለበት። የአብይ ጾም ተውሳክ 14 ቀን ነው። የበዓለ ደብረ ዘይት ተውሳክ 41 ቀናት ናቸው። ያም ማለት አንድ ወር ከ11 ቀን ይሆናል ማለት ነው። የበዓለ ሆሳዕና ተውሳክ 62 ቀናት ናቸው። ያ ማለት 2 ወር ከ2 ቀን ነው። የበዓለ ስቅለት 67 ቀን ነው። ያም 2 ወር ከ7 ቀን ነው። የበዓለ ትንሣኤ 69 ይሆናል፣ 2 ወር ከ9 ቀን። የዳግማዊ ትንሣኤ 76፣ 2 ወር ከ16 ቀን። የበዓለ ርክበ ካህናት 93 ይሆናል፣ 3 ወር ከ3 ቀን።
የበዓለ ዕርገት 108 ነው 3 ወር 18 ቀን። የበዓለ ጳራክሊቶስ 118 ነው 3 ወር 28 ቀን። የጾመ ሐዋርያት መግቢያ ወይም የሰኔ ጾም መግቢያ ደግሞ 119 ቀን ተሳካለው፣ ያ ማለት 3 ወር 29 ቀን ይሆናል ማለት ነው። ጾመ ድህነት የምንለው ወይም በአርባ ጾሙ ተቋርጦ የነበረው አርብ ሮብ የሚጀመርበት ቀን ደግሞ ከ121 ቀን በኋላ ይሆናል፣ ያ ማለት 4 ወር ከአንድ ቀን ይሆናል ማለት ነው። በዚህ መሰረት 2014 ዓመተ ምህረት አጽዋማት ስንፈልግ ካሁን በፊት ባገኘነው መሰረት አበቅቴ 28 መጥቅ 2 በዓለ መጥቅ ደግሞ ጥቅምት 2 ስላለን እሱን ይዘን እንቀጥል። ከዚህ በመነሳት መባጃ አመሩ እናገኛለን። ይሄ ወር ጥቅምት ነው። ጥቅምት ስለሆነ ጾመነ ነው የሚገባበት ወር የካቲት ነው የሚለውን እዚህ ላይ ማያዝ እንችላለን። መባጃ አመሩን በምንፈልግበት ጊዜ መባጃ አመር እኮ ነው መጥቅ ሲደመር የበዓለ መጥቅ ተውሳክ ነው። ስለዚህ ጥቅምት 2 መቼ ዕለት ነው የሚውለው የሚለውን ማወቅ አለብን ማለት ነው። ይህም ዕለት ማክሰኞ ነው። ማክሰኞ ጥቅምት 2 ይውላል። የ2014 ጥቅምት 2 ማክሰኞ ዕለት ይውላል። የማክሰኞ ተውሳክ ደግሞ ከአሁን በፊት እንዳየነው 5 ነው። የቅዳሜ 8፣ የእሁድ 7፣ የሰኞ 6፣ የማክሰኞ 5። ስለዚህ 5ን እንወስዳለን። ወደ መባጃ አመራችን ስንመለስ የበዓለ መጥቁ ተውሳክ ሲደመር መጥቅ ስለሆነ ተውሳኩ 5 ነው። 5 ሲደመር መጥቃችን ደግሞ 2 ነው። ስለዚህ 5 ሲደመር 2 7 ይሆናል። ነነዌ ጾም የሚገባበት ወር እዚህ ላይ በዓለ መጥቃችን ጥቅምት ስለሆነ የካቲት እንላለን። ስላልን የካቲት ይሆናል። ዕለቱ ደግሞ 7 ይሆናል ከመባጃ አመሩ ስለሚገኝ። ስለዚህ ነነዌ ጾም የሚገባው የካቲት 7 ዕለት ነው ማለት ነው። ዕለቱም ሰኞ ነው። ጾመ ነነዌ ሁሌም ቢሆን ሰኞ ዕለት ነው የሚገባው። በዚህ መሰረት ሌሎችን አጽዋማት ተውሳካቸውን እየጨመርን ስንሄድ ጾመ ነነዌ የካቲት 7 እኩል ነው 6 ወር ከ7 ቀን ነው ያለው። ያ ማለት የካቲት 6ኛ ወር ነው። 7 ደግሞ ዕለት ነው። የካቲት 7 ስለሚሆን 6 ወር ከ7 ቀን ነው። አብይ ጾም 14 ቀን ነው የምንጨምረው ከጾመ ነነዌ ላይ። ስለዚህ 6 ወር ከ7 ቀን ላይ 14 ቀን ስንጨምርበት 6 ወር ከ21 ቀን ይሆናል። ያ ማለት 6ኛ ወር የካቲት ስለሆነ የካቲት 21 ቀን ይሆናል ማለት ነው። ደብረ ዘይት እኩል ነው። ደብረ ዘይት 6 ወር ከ7 ቀን ሲደመር ተውሳካችን እንወስዳለን። 1 ወር ከ11 ቀን ላይ ነው የደብረ ዘይትን ተውሳክ። ስለዚህ ወሩን ከወሩ ላይ እንጀምራለን፣ ቀኑን ከቀኑ ላይ እንጀምራለን። የካቲት 6ኛ ወር ስለሆነ 6ኛ ወር ላይ ሲደመር 1 ወር ሲሆንለት ምን ይሆናል? መጋቢት ይሆናል። የዕለቱ 11 ስለሆነ 11 ሲደመር ነነዌ የዋለው 7 ቀን ስለሆነ በ7ኛው ቀን ስለሆነ ወሩ በገባ በ7ኛው ቀን ስለሆነ 7 ሲደማ 11 18 ይሰጠናል። ስለዚህ ደብረ ዘይት መጋቢት 18 ይውላል ማለት ነው። ሆሳዕና ደግሞ የሚውለው የሆሳዕና ተውሳክ 2 ወር ከ2 ቀን ነው ስላልነ ወርን ከወሩ ቀኑን ከቀኑ ላይ ስንደምር 2 ሲደመር 6 8 ይሆናል። 8ኛ ወር ማለት ነው። 7 ሲደመር 2 9 ይሆናል። ስለዚህ 8ኛ ወር 9ኛው ቀን ማለት ነው። 8ኛ ወር ሚያዝያ ነው። ስለዚህ ሚያዝያ 9 ይመጣል። ስቅለት 6 2 ወር ከ7 ቀን ተውሳክ አለው። ስለዚህ 6 ላይ 2 ሲደመር 8 ይሆናል። 7 ላይ 7 ሲደመር 14 ይሆናል። ስለዚህ 8ኛ ወር 14ኛው ቀን ላይ ሚያዝያ 14 ስቅለት ይውላል። ትንሳኤ ከሚያዝያ 14 ላይ 2 ቀን ስንጨምርበት ነው። ምክንያቱም ትንሳኤ ስቅለት አርብ ውሎ ትንሳኤ እሁድ ዕለት ነው የሚለው ሁለት ቀን ልዩነት ነው ያላቸው። እዚሁ ላይ 2 መጨመር እንችላለን። አሊያም ደግሞ የትንሳኤ ተውሳክ 2 ወር ከ9 ቀን ስለሆነ በዛም መሄድ እንችላለን። በሁለቱም ስንሄድ ሚያዝያ 16ን እናገኛለን። ዳግማዊ ትንሳኤ 7 ቀን ነው ከትንሳኤ የሚለየው። እሱን ደምረን አሁንም ማግኘት እንችላለን። አሊያም ደግሞ 6 ወር ከ7 ቀን ላይ 2 ወር ከ16 ቀን ስንጨምርበት ሚያዝያ 21 ይመጣል። ርክበ ካህናት 6 ወር ከ7 ቀን ነው ሲደመር 3 ወር ከ3 ቀን። ምክንያቱም 3 ወር ከ3 ቀን ስለሆነ የርክበ ካህናት ተውሳክ። ስለዚህ 6 ወር ላይ ሲደመር 3 9 ይመጣል። 7 ቀን ላይ ሲደመር 3 ቀን 10 ይመጣል። 9ኛው
ወር እንደምናውቀው ግንቦት ነው። ስለዚህ ግንቦት 10 ርክበ ካህናት ይውላል። እርግጥ 3 ወር 18 ቀን ተውሳክ አለው። ስለዚህ 6 ሲደመር 3 9 ነው። 7 ሲደመር 18 25 ነው። ስለዚህ ግንቦት 25 ለት ይሆናል። 9ኛ ወር ግንቦት ስለሆነ ጳራክሊቶስ 6 ወር ከ7 ቀን ሲደመር 3 ወር 3 ወር ከ28 ቀን አርገን ነው የምናገኘው። ምክንያቱም 3 ወር ከ28 ቀን ጳራክሊቶስ ተውሳክ ስለሆነ ይሄንም ወራቶችን ስንደምር 6 ወር ከ 6 ወር ከ 3 ወር ላይ ሲደመር 9 ወር ይሰጠናል። 7 ሲደመር 28 ቀናቶች ናቸው። ሁለቱ ሲደመሩ የሚሰጠን 35 ነው። ነገር ግን 35 ማለት አንድ ወር ከ5 ቀን ስለሆነ ቅድም 9 ወር ነው ያገኘነው። ከ9 ወር ላይ አንድ ወር እንጨምርበትና 5 ቀን ይሆናል ማለት ነው። ያ ማለት 10 ወር ከ5 ቀን ይሆናል። ሰኔ 5 ማለት ነው። ጾመ ሐዋርያት የሚገባው ደግሞ 6 ወር ከ7 ቀን ላይ ሲደመር 3 ወር ከ29 ቀን አድርገን ነው። ያም ማለት ጳራክሊጦስ በኋላ በነጋቴው ጾመ ሐዋርያት ወይም የሰኔ ጾም ይገባል። ያ ማለት ሰኔ 5 ጳራክሊጦስ ከገባ ሰኔ 6 ሰኔ ጾም ይገባል። ጾመ ድህነት የሚገባው ሰኔ ጾም ከገባ ከሁለት ቀን በኋላ ነው። ያ ማለት ሰኞ ዕለት ሰኔ ጾም ይገባል። ስለዚህ ረቡዕ ዕለት ትጾማለች ማለት ነው። ከሰኔ 6 በኋላ ያለችው ረቡዕ ከሰኞ በኋላ ያለችው። ስለዚህ ሁለት ቀን በምንጨምርበት ጊዜ ሰኔ 8 ይሰጠናል። ሰኔ 6 ስለሚሆን ወይም ደግሞ 4 ወር ከ1 ቀን ከ6 ወር ከ7 ቀን ላይ በመደመር ማግኘት እንችላለን። እይወርድ ወእይአርግ የአጽዋማትና የበዓላት እይወርድ ወእይአርግ ወይም ገደብ የላይኛው ገደብና የታችኛው ገደብ ብለን የምንጠራው። እይአርግ ማለት አይበልጥም ማለት ሲሆን እይወርድ ማለት ደግሞ አያንስም ወይም አይወርድም ማለት ነው። ይህም የሚያሳየን የአጽዋማቱንና የበዓላቱን ታህታይ ገደብና ላዕላይ ገደብ ነው። ጾመ ነነዌ ከጥር 17 በታች አይወርድም። ከየካቲት 21 በላይም አይወጣም። አብይ ጾም ከየካቲት 1 በታች አይወርድም። ከመጋቢት 5 በላይ አይወጣም። ደብረ ዘይት ከየካቲት 28 በታች አይወርድም። ከሚያዝያ 2 በላይ አይወጣም። ሆሳዕና ከመጋቢት 19 በታች አይወርድም። ከሚያዝያ 23 በላይ አይወጣም። ስቅለት ከመጋቢት 24 በታች አይወርድም። ከሚያዝያ 28 በላይ አይወጣም። ትንሣኤ ከመጋቢት 26 በታች አይወርድም። ከሚያዝያ 30 በላይ አይወጣም። ርክበ ካህናት ከሚያዝያ 20 በታች አይወርድም። ከግንቦት 24 በላይ አይወጣም። እርግጥ ከግንቦት 5 በታች አይወርድም። ከሰኔ 9 በላይ አይወጣም።